የዛሬ የቢላል መረጃ ስፖንሰሮች Spring Garden Academy Najmat Al Habasha General Trading Al Najashi የባህል ህክምና Riyat Medical Treatment and Facilitation Spring Gardens Academy መገናኛ ኮከብን ጻፊት ለፊት በሚገኘው የተንጣለለ ግቢው ልጆችን አዘጋጅቶ ለማብቃትና ስኬታማ ለማድረግ እየተጋ የሚገኘው Spring Gardens Academy በ2014 የትምህርት ዘመን ተማሪዎችን ለመቀበል ቅድመ ዝግጅቱን አጠናቆ በመዝገባ ላይ ይገኛል። ለልጆቹ ጥራት ያለው ትምህርት በሰላማዊና ምቹ አካባቢ ለማግኘት ምርጫው Spring Gardens Academy ይሁን። አድራሻችን 24 ኮከብን ጻ ኢትዮጵያ ንግድ ባንክ ፊት ለፊት በስልክ ቁጥር 0118639946 ያገኙናል። Spring Gardens Academy አልነጃሽ የባህል ህክምና መስጫ ማዕከል የባህል ህክምና ለብዙ ሺህ ዓመታት አማራጭ ህክምና መንገድ ሆኖ በመላው ዓለም ጥቅም ላይ ውሏል። በቻይና፣ በግሪክ፣ በግብጽና ሌሎች ሀገራት ከ5000 ዓመት በላይ ተፈጥሯዊ የሆነው የህክምና መንገድ ተጠቅመዋል። አልነጃሽ የባህል ህክምና ማዕከል የረጅም ጊዜ ልምድ ባላቸው ባለሙያዎች በንጹህና ጽዱ ተቋሙ ለተለያዩ አይነት በሽታዎች የባህላዊ ህክምናና አገልግሎት እየሰጠ ይገኛል። አልነጃሽ የባህል ህክምና ማዕከል ለኪንታሮት፣ ለማህፀን ህክምና፣ ለጉበት በሽታ ወይም ለወፍ፣ ለደም ግፊት፣ ለወር አበባ መዛባት፣ ለጨጓራ፣ ለሪህ፣ ለአስም፣ ለሚጥል በሽታና ለሌሎች የጤና ችግሮች መፍትሄ ያገኛሉ። እርሶ ወደኛ ጋር ይምጡ፣ ጤንነቱ የተሻለ ደረጃ ላይ እንዲሆን ሁሉን ነገር እናደርጋለን። አድራሻ አዲስ አበባ አየር ጤና አካባቢ አዶናይ ካፌ ጀርባ ያገኙናል። ለበለጠ መረጃ በ0913001817 በ0905252525 ይደውሉልን። አልነጃሺ የባህል ህክምና ማዕከል የመዲናችን አዲስ አበባ የልብ ትርታ ይሆናል ተብሎ በሚጠበቀውና በዱባይ መንግስት ከለጋሃር ጀርባ በሚገነባው የኤግል ሂልስ ፕሮጀክት በ600 ሜትር ርቀት ላይ የሚገኝ ውብና ዘመናዊ ባለ 15 ፎቅ አፓርታማ ባለቤት መሆን ይፈልጋሉ? ግንባታው ከ70% በላይ የተጠናቀቁትን እነዚህን ቤቶች በቅናሽ ዋጋ ዛሬውኑ ይሸምቱ። ባለ 1 መኝታ 71 ካሬ፣ ባለ 2 መኝታ 81 ካሬ፣ ባለ 3 መኝታ 132 እና 137 ካሬ ቤቶችን ከኛ ያገኛሉ። ቅድመ ክፍያ 30% ብቻ ሲሆን ቀሪውን 70% በሁለት ዓመት ጊዜ ውስጥ በ6 ጊዜ ክፍያ ቀስ ብለው የሚከፍሉት ይሆናል። ሙሉ ክፍያ ለሚከፍሉ ደንበኞች እስከ 10% ቅናሽ እናደርጋለን። ለበለጠ መረጃ በ0992232323 ይደውሉ። በቴሌግራም፣ ዋትስአፕ፣ ቫይበር እና ኢሞ ያገኙናል። በአለም የንግድ ከተማ ከሆነችው ቢቷ ዱባይ የካርጎ ጭነት አገልግሎት ያስፈልጋታል? እንግዲያውስ ሐሳብ አይግባው። ነጅመንት አል ሀበሻ ፈጣንና አስተማማኝ የካርጎ አገልግሎት ሰጪ ድርጅት 24 ሰዓት አገልግሎት በሚሰጠው መጋዘናችን እቃዎችን ተረክበን እንደርሶ ሆነን ወደ ኢትዮጵያ እንልካለን። የምንሰጣቸው አገልግሎቶች አዲስና ያገለገሉ መኪኖች ጭነት፣ የኮስሞቲክስ፣ የስፔር ፓርት፣ የምግብ ግብአቶች፣ የማሽነሪ፣ የተቀጣጣይ እቃዎች፣ ጨርቃጨርቆች እንዲሁም ቀዝቃዛ ምግቦችን የሙቀት መቆጣጠሪያ በተገጠመላቸው የፍሪጅ ኮንቴነሮቻችን እንጭናለን። ከየትኛውም ሀገር ለሚጫኑ እቃዎች የዶክመንቴሽን አገልግሎት ለማግኘትም ነጅመንት አል ሀበሻን ምርጫው ያድርጉ። ለበለጠ መረጃ 97156869292929 97156299906609 በቴሌግራም፣ በዋትስአፕ ወይም በቀጥታ ስልክ ያናግሩን። ምላሻችን ፈጣን ነው። በእኛ ሲጭኑ ነጻ የዱባይ ቪዛ ያገኛሉ። ነጅመንት አል ሀበሻ ጀነራል ትሬዲንግ። አርስተ ዜና። የ450 ዓመት ዕድሜ ያለው በእጅ የተጻፈ ቁርአን በታሪካዊቷ የቱርክ መስጂድ መገኘቱ ተነገረም። የትግራይ ዴሞክራሲያዊ ፓርቲ አባላት ወደ ግንባር ለመዝመት መዘጋጀታቸውን ተናገሩ። በኢትዮጵያ የሚንቀሳቀሱ መገናኛ ብዙሃን ሐሰተኛና ወቅቱን ያላገናዘበ መረጃ ከማሰራጨት እንዲቆጠቡ ባለስልጣኑ አሳሰበም። ከሶስት ወር በላይ በምግብ አድማ ላይ የቆዩት ፍልስጤማውያን እስረኞች ከእስራኤል ጋር ስምምነት ላይ መድረሳቸው ታወቀ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቢላል መረጃችን ጀምሯል። መረጃዎቹን ወደ እናንተ ማድረስ ማይል ተክለስላሴ አብራችሁ ቆያለሁ። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ከትላንት ጀምሮ ወደ ግንባር በመዝመት እዛው ሆነው አመራር እየሰጡ መሆኑን የመንግስት ኮሙኒኬሽን አገልግሎት አስታወቀ። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በወቅታዊ ሀገራዊ ጉዳይ ዙሪያ መግለጫም ሰጥቷል። መደበኛ ስራዎች እንዳይስተጓጎሉ በመከተል ጠቅላይ ሚኒስትር
አቶ ደመቀ መኮንን የተመራ መሆኑንም ጠቅሷል። ጠቅላይ ሚኒስትሩ መዝመታቸው በርካቶችን ያነቃቃና በርካቶች እንዲከተሏቸው አድርጓልም ነው ያሉት ዶክተር ለገሰ። ከኢትዮጵያ የሚበልጥ ነገር ባለመኖሩም መሪዎችና ህዝቡ በጋራ መተባበራቸውንም ገልጿል። የጠቅላይ ሚኒስትሩ መዝመት የአመራር ብቃታቸውንና የቆየ የአይበገሬነት ታሪክ ያሳያልም ነው ያሉት። የትግራይ ዴሞክራሲያዊ ፓርቲ አባላት ወደ ግንባር ለመዝመት መዘጋጀታቸውን ተናገሩ። የትግራይ ዴሞክራሲያዊ ፓርቲ ሊቀመንበር አረጋዊ በርሄ በወቅታዊ ሀገራዊ ጉዳይ ላይ ዛሬ በሰጡት መግለጫ ሁሉም ኢትዮጵያዊ የጠቅላይ ሚኒስትሩን ጥሪ ተቀብሎ የአገሪቱን ከህወሓት ታጣቂ ኃይል ማዳን አለበትም ብለዋል። አረጋዊ በርሄ በዚሁ መግለጫቸው በርካታ ግለሰቦችና ሚዲያዎች የሐሰት መረጃ በማሰራጨት ኢትዮጵያን ለማፍረስ ትልቅ ወጀንብር እየፈጠሩ ነው ብለዋል። ኢትዮጵያ ከጥንት ጀምሮ በራሷ ጥረትና ዕውቀት ማደግ እንደምትችል ማሳየቷ ባይወደድላትም ይህን ማድረግ እንደምትችል ግን የአባይ ግድብ ማሳያ ነው ሲሉ የትዴፓ ሊቀመንበርም ተናግሯል። ሊቀመንበሩ አክለውም የተቃጣብንን ጦርነት በመመከት ነጻነታችንን እናረጋግጣለንም ብሏል። የሰላም ሚኒስቴር ሚኒስትር ዴታ የሆኑት አቶ ታዬ ደንደዓ በኢትዮጵያ በአሁኑ ጊዜ የሽብር ጥቃት ቢፈጸም ተጠያቂው ይሁነኝ ብሎ ሐሰተኛ መረጃዎችን እያሰራጨ ነው ያሉት የአሜሪካ መንግስት መሆኑንም ገልጿል። በኢትዮጵያ የአሜሪካ ኤምባሲ በትላንትናው ዕለት ባወጣው መግለጫ በአዲስ አበባና ሌሎች የኢትዮጵያ ከተሞች የሽብር ጥቃት ሊኖር ይችላል ሲል የዲፕሎማቲክ ተቋማትን፣ የቱሪስት ቦታዎችን፣ የትራንስፖርትና ገበያ ማዕከላትን፣ በምዕራባውያን ባለቤትነት የተያዙ ቢዝነሶችን፣ ሆቴሎችን፣ የመንግስት ተቋማትንና ህዝብ የሚበዛባቸውን ቦታዎች ኢላማቸው ሊያደርጉ እንደሚችሉ ያስጠነቀቀው ኤምባሲው አሜሪካውያን እነዚህን ቦታዎች እንዳያዘወትሩና ለደህንነታቸው ከፍተኛ ጥንቃቄ እንዲያደርጉ በኢትዮጵያ ለሚኖሩ አሜሪካውያን ዜጎችም ማስጠንቀቂያ ሰጥቷል። መግለጫውን ያወጣው የአሜሪካ ኤምባሲም የህወሓት ታጣቂዎች የአማራ ክልል ከተሞች የሆኑት ደሴና ኮምቦልቻን አልፈናል ማለታቸውን ተከትሎ ተደጋጋሚ አገሩን ለቃችሁ ውጡ የሚል የማስጠንቀቂያ መልእክቶችም ለዜጎቹ ሲያስተላልፍ መቆየታቸውም ይታወሳል። ነገር ግን መንግስት አሜሪካን ጨምሮ ሌሎችም አገራት ያስተላለፉት ዜጎቻቸውን ውጡ የሚል ማሳሰቢያ የተጋነነው ሲልም አጣጥሎታል። በኢትዮጵያ የሚንቀሳቀሱ መገናኛ ብዙሃን ሐሰተኛና ወቅቱን ያላገናዘበ መረጃ ከማሰራጨት እንዲቆጠቡ ባለስልጣኑ አሳሰበም። የኛ ቲቪ የተሰኘው የቴሌቪዥን ጣቢያ በተደጋጋሚ ሐሰተኛ መረጃን እያሰራጨና ወቅቱን ያላገናዘበ ዘገባ እየሰራ መሆኑን ከዕለታዊ ክትትል የአዝማሚያ ትንታኔና ከዜጎች በቀረቡ ጥቆማዎች መነሻውን ባደረገው ምርመራ ማረጋገጡንም ባለስልጣኑ ገልጿል። በዚህ መነሻ ለቴሌቪዥን ጣቢያው የጽሑፍ ማስጠንቀቂያ መስጠቱን የኢትዮጵያ መገናኛ ብዙሃን ባለስልጣንም አስታውቋል። በኢትዮጵያ የሚንቀሳቀሱ መገናኛ ብዙሃን በሙሉ ሐሰተኛና ወቅቱን ያላገናዘበ መረጃ ከማሰራጨት እንዲቆጠቡም ባለስልጣኑ አሳስቧል። ተመልካቾቻችን፣ ቢላል መረጃችን ቀጥሏል። በዝርዝር ወደ ያዝነው መረጃችን ስናመራ ከማረሚያ ቤት የሚገኙት የነ አቶ በቀለ ገርባን ደህንነት በተመለከተ ስጋት እንደገባው ልጃቸው ገለጸ። በቃሊቲ ማረሚያ ቤት የሚገኙት የኦሮሞ ፌዴራላዊ ኮንግረስ አመራር የሆኑት የአቶ በቀለ ገርባና አብረዋቸው የሚገኙት አቶ ጅዋር መሐመድ እንዲሁም ሌሎችም ታሳሪዎችን የደህንነት በተመለከተ ስጋት እንደገባው የአቶ በቀለ ልጅ የሆነው ሳሙኤል በቀለ ገልጿል። ኢማን መሐመድ ተጨማሪ አላት። በማረሚያ ቤት የሚገኙ የአቶ በቀለ ገርባ ደህንነት በተመለከተ ስጋት እንደገባው ልጃቸው ገለጸ። በቃሊቲ ማረሚያ ቤት የሚገኙ የኦሮሞ ፌዴራላዊ ኮንግረስ አመራር የሆኑት አቶ በቀለ ገርባና አብሯቸው የሚገኙ አቶ ጁሃር መሐመድ እንዲሁም ሌሎች ታሳሪዎች ደህንነታቸውን በተመለከተ ስጋት እንደገባው የአቶ በቀለ ልጅ የሆነው ሳሙኤል በቀለ ገልጿል። ሳሙኤል በቀለ እንደገለጸው ባለፈው ሳምንት ሐሙስ ጥቅምት 9/2014 በርካታ የጸጥታ አካላት የደንብ ልብስና ሶስት ሲቪል ለባሾች የጫነ ተሽከርካሪ ከማረሚያ ቤቱ ኃላፊ እውቅና ውጪ ወደ ውስጥ ዘልቀው እነ ጁሃር መሐመድ ወዳሉበት እንዲወስዳቸው ጠይቋል። ሆኖም የማረሚያ ቤቱ ጥበቃዎች ወደ ውስጥ እንዳይገቡ በመከልከላቸው ውዝግብ መፈጠሩን የዕለቱ ተረኛ ኃላፊ በመምጣት ሰዎቹ የማረሚያ ቤቱን ቅጥር ለቀው እንዲወጡ አድርጓል። የአቶ በቀለ ገርባ ልጅ ወደ ማረሚያ ቤቱ የዘለቀው ግለሰብ ከብሔራዊ መረጃና ደህንነት ኢንሳ የሆኑ መሆናቸውን ባደረግነው ማጣራት ደርሰንበታልን ብሏል።
ከዚህ ክስተት በኋላ የታሳሪዎቹ ደህንነት እንዳስጨነቃቸው የገለጸው አቶ ሳሙኤል ባሁን ጊዜ የማረሚያ ቤቱ ጠባቂዎች እንደተቀየሩና ሐላፊውን የማንሳት ሙከራ መኖሩን ጠቁመዋል። በመሆኑም መንግስትና ዓለም አቀፋዊ ማህበረሰብ አባቱን ጨምሮ የታሳሪዎች ጉዳይ እንዲመለከቱና ደህንነታቸው እንዲረጋጋጥም ጠይቋል። የአቶ በቀለ ገርባ ልጅ ሳሙኤል በቀለ ላቀረበው የታሳሪዎች ደህንነት ስጋት ማሳሰቢያ እስካሁን ድረስ በማረሚያ ቤቱም ሆነ በመንግስት በኩል የተሰጠ ምላሽ የለም ነው ያሉት። አቶ በቀለ ገርባ እና አቶ ጆሃር መሐመድን ጨምሮ በተመሳሳይ መዝገብ የተከሰሱ ሌሎች ታሳሪዎች በቁጥጥር ስር የዋሉት በ2012 ሰኔ ወር ላይ ከድምጻዊ አጫሉ ሁንዴሳ ግድያ በኋላ መሆኑም ይታወቃል። ከውጭ የ450 ዓመት ዕድሜ ያለው በእጅ የጻፈ ቁርአን በታሪካዊ የቱርክ መስጂድ መገኘቱም ተነግሯል። የኮንያ ካራፒናር አውራጃ በሚገኘው የታሪካዊ ሱልጣን ሰሊም መስጂድ መጋዘን ውስጥ በኦቶማን ሱልጣን ሳሊም ሁለተኛ ስጦታ የተሰጡ 10 ጁዝ የቁርአን ቅጂ መገኘቱም ተነግሯል። የካራፒናር ሙፍቲ ዩኑስ አይዲን ለአናዶሉ ኤጀንሲ እንደተናገሩትም በእጅ የጻፉ የቁርአን አንቀጾች መገኘታቸው በጣም እንዳስደሰታቸው ተናግረው በኦቶማን ሱልጣን ሳሊም ሁለተኛ ዘመን የተገነባው መስጂድ ላይ የተገኙት 10 የቁርአን የብራና ጽሑፎች ዋጋቸው ከፍ ያለ እንደሆነም ተናግሯል። በመረምር ስራው ጊዜ ሙፍቲው በወቅቱ ሱልጣን ሰሊም ሃን በኮንያ ሸህዛዴ ወደ ካራፒናር ብዙ ስራዎችንና አገልግሎቶችን እንደሚያመጡ ጠቅሰው የቁርአን ቅጁ ለካራፒናር የተላከ ስጦታ እንደነበረም አንስተዋል። ቁርአኑ 30 ጁዝ ቢሆንም አሁን ላይ ግን 10 ጁዝ ማግኘታቸውና በውስጠኛው ሽፋንም በሱልጣን ሳሊም ሃን ለካራፒናር ከተማ የተሰጠ የሚል ጽሑፍ እንዳለውም ተናግሯል። ታሪካዊ መስጂዱ በክልሉ ውስጥ በስነ ህንፃ ካሉት እጅግ ጠቃሚና ውድ ስራዎች መካከል አንዱም ነው። ተመልካቾቻችን፣ ወደ ሌላኛው በዝርዝር ወደ ያዝነው መረጃችን ስናመራ ከትላንት በስቲያ ከአዲስ አበባ ወደ አሜሪካ ያቀኑት በምስራቅ አፍሪካ የአሜሪካ ልዩ መልእክተኛ አምባሳደር ጄፍሪ ፌልትማን ስለ ቆይታቸው ከብዙሃን መገናኛዎች ጋር ለቀረቡላቸው ጥያቄዎችም ማብራሪያም ሰጥቷል። አምባሳደሩ በዚህ ጊዜ እንዳሉትም ህወሓት ከ30 ዓመት በፊት የወቅቱ ኢትዮጵያ መሪ መንግስቱ ኃይለማርያምን አስተዳደር በትጥቅ ትግል በስልጣን ያነሳበትን መንገድ አሁን ለመድገም ማሰብ የለበትም ብሏል። የህወሓት አመራሮች የአሁኑን ወቅት እንደሚረዱ ተስፋ አደርጋለሁ። ይህ 1983 አይደለም፣ ሁኔታዎቹን እንዲረዱም ለህወሓት ነግረናቸዋል ያሉት አምባሳደር ፊልትማን ወደ አዲስ አበባ መግባት ከዚህ በፊት ከነበረው ይለያልም ብሏል። ልዩ መልእክተኛው በኢትዮጵያ ቆይታቸው ከጠቅላይ ሚኒስትር አብይ አህመድና ከህወሓት መሪዎች ጋር መገናኘታቸውንም ገልጿል። ነዋል መሐመድ ተጨማሪ አላት። በሁለት ሳምንታት ውስጥ ለሁለተኛ ጊዜ ኢትዮጵያን የጎበኙት የአፍሪካ ቀንድ ልዩ መልእክተኛ ጄፍሪ ፌልትማን ትላንት ከኢትዮጵያ የተመለሱም ሲሆን ስላለው ሁኔታ ለጋዜጠኞች ተጨማሪ መረጃንም ሰጥተዋል። ከጠቅላይ ሚኒስትር አብይ አህመድ ጋር በተገናኙበት ወቅትም ጠቅላይ ሚኒስትሩ በተለይ አሜሪካ የፌዴራል መንግስት በሰኔ ወር 2013 መገባደጃ የተናጠል ተኩስ አቁም አድርጎ ከትግራይ መውጣቱን እንዲሁም በሰሜን እዝ ላይ የተፈጸመውን ጥቃት በተመለከተ በአግባቡ እውቅና አልሰጣችሁትም በሚል ቅሬታቸውን መግለጻቸውንም አመላክተዋል። ከዚሁ ጋር በተገናኘም በተደጋጋሚ አገራቸው አሜሪካ የህወሓትን ወደ ስልጣን መመለስ ትናፍቃለች የሚል ትርክት መኖሩን የጠቀሱት ፌልትማን እንደዚህ መባሉን ተቃውመው አስተያየትም ሰንዝረዋል። በሌላ በኩል በዚሁ መግለጫ ወቅት የህወሓት ኃይሎች በ1983 የኮሎኔል መንግስቱ ኃይለማርያምን አገዛዝ መውደቁን ተከትሎ ወደ አዲስ አበባ እንዳደረጉት ሁሉ አሁንም በተመሳሳይ ወደ አዲስ አበባ ለመገስገስ ከሞከሩ ከፍተኛ የጥላቻ ምላሽ እንደሚያስተናግዱም ገልጸዋል። አሁን ያለው ሁኔታ እንደ 1983 እንዳልሆነ ያስታወሱት ፌልትማን ይህን የህወሓት ሰዎችም ይረዱታል የሚል እምነት እንዳላቸውም ጠቁመዋል። በመግለጫቸውም አሁንም ቢሆን ለግጭቱ ወታደራዊ መፍትሄ እንደሌለ ያነሱት ልዩ መልእክተኛው በኢትዮጵያ ቆይታቸው አገኘኋቸው ያሏቸው ጠቅላይ ሚኒስትር አብይ አህመድን ዋነኛ ፍላጎት የህወሓት ኃይሎች በወረራ የያዟቸው የአማራና የአፋር አካባቢዎችን ለቀው እንዲወጡ መሆኑንም እንደነገሯቸው ገልጿል። በአንጻሩ የህወሓት መሪዎች ቀዳሚ ዓላማም ከሐምሌ ወር 2013 ወዲህ ተቋርጧል ያሉትን የሰብአዊ አቅርቦት ማስከፈት መሆኑንም ነግረውኛልም ብሏል።
የሁለቱም አካላት አላማ ፖለቲካዊ ፍላጎት ካለ ሊሳካ እንደሚችል የገለጹ ቢሆንም የፌደራል መንግስትም ሆነ ህዋት ወታደራዊ አማራጮችን መቀጠላቸውን አስረድተዋል። ፍልትማን በተደጋጋሚ ወታደራዊ ግጭት መፍትሄ እንደማይሆንም ወትውተዋል። አክለውም መንግስት ሰብአዊ እርዳታን የሚያደናቅፉ ስረኞችን አስወግዶ ወታደራዊ እርምጃዎች ማቆም አለበት ያሉም ሲሆን ህዋት በአዲስ አበባ ላይ የሚደረገውን ግስጋሴ ማቆም አለበትም ሲሉም ጨምሯል። የተቸገሩት ሁሉም ብሔርና ቦታን ሳይለዩ በአፋጣኝ ነፍስ አድን የሆነ ሰብአዊ እርዳታ ማግኘት እንዳለባቸው የተነገረ ሲሆን የሰብአዊ መብት ጥሰትም በአስቸኳይ እንዲቆም እንጠይቃለን ነው ያሉት ፍልትማን። እኛ ለማንም አንወግንም፣ አንዱን ወገን ይደግፋሉ የሚሉ ወሬዎችም መሰረተ ቢስና ውሸት ናቸው በማለት የፖለቲካ ሂደትን ለማራመድ ዓለም አቀፍ ጥረቶችን በመወከል ከዲፕሎማሲያዊ ተሳትፎ በስተቀር ምንም አይነት ተሳትፎ የማድረግ ሀሳብ የለንም ብለዋል። የኢትዮጵያ ጎረቤቶች፣ የአፍሪካ ህብረት፣ የተባበሩት መንግስታት ድርጅትና ዓለም አቀፉ ማህበረሰብም ሁሉም በዚህ እንደሚስማሙ ጠቅሰውም ወደ ዲፕሎማሲው ለመግባት የሚባክን ጊዜ እንደሌለም ነው የተናገሩት። በመጨረሻም አዲስ አበባን ወደ ደም አፋሳሽ ሁኔታ ወይም ትርምስ ሳትገባ ዓላማዎችን በሌሎች መንገዶች ማሳካት እንደሚቻልም ተናግሯል። አንድ አመት የተሻገረው የፌደራል መንግስትና የህዋት ኃይሎች ጦርነትም በቅርብ ቀናት ተባብሶ መቀጠሉ የሚነገር ሲሆን ጠቅላይ ሚኒስትር አብይ አህመድ መከላከያውን ከውጊያ ሜዳ ለመምራት ከትላንት ጀምሮ እንደሚሰምቱ መግለጻቸውም ይታወቃል። ጀርመን በኢትዮጵያ የምታከናውነውን የልማትና የድጋፍ ትብብር አጠናክራ እንደምትቀጥል አስታወቀች። የጀርመን የኢኮኖሚ ትብብርና የልማት ሚኒስትር ቃል አቀባይ ዩርገን ሃርት ለዶቼ ቬለ ሬዲዮ ጣቢያ በሰጡት ቃል በኢትዮጵያ በተፈጠረው ግጭት ምክንያት ድጋፍ የሚያስፈልገው ህዝብ ቁጥር አሻቅቧልም ብሏል። በመሆኑም የጀርመን የኢኮኖሚ ትብብርና የልማት ሚኒስትር ከለጋሽ አገራትና ከአውሮፓ ህብረት ጋር በመቀናጀት በኢትዮጵያ የጀመረውን የልማት ትብብር የሚቀጥል ይሆናል ሲሉም ተናግሯል። ዮርገን ሃርት የጀርመን መንግስት በኢትዮጵያ ለሚያከናውናቸው ስራዎች የ100 ሚሊዮን ዩሮ የልማት ትብብር በጀት መመደቡን አስታውሰው አሁንም ዓላማችን የአገሪቱ ህዝብ በተቻለ መጠን ተንቀሳቅሰን መደገፍ ነው ብሏል። በሌላ በኩል የፈረንሳይ መንግስት በኦሮሚያ ክልል በቦረና አካባቢ በድርቅ ለተጎዱ የህብረተሰብ ክፍሎች 1,076,687 ዶላር ድጋፍም አድርጋለች። በቦረና ዞን በተከሰተው ድርቅ ከ70,000 በላይ የቁም ከብቶች መሞታቸውም ተገልጿል። ከሶስት ወር በላይ በምግብ አድማ ላይ የቆዩት ፍልስጤማውያን ከእስራኤል ጋር ስምምነት ላይ መድረሳቸው ታወቀ። ለ131 ቀናት ያለ ምግብ የቆዩት ሁለት ፍልስጤማውያን ረሃብተኞች በሚቀጥሉት ወራት ነፃ እንደሚወጡ የሚያስችላቸው ስምምነት ላይ መድረሳቸውንና በእስራኤል ፖሊሲ ያካሄዱትን ተቃውሞ ማቆማቸውን የእስረኞች መብት ተሟጋች ድርጅት ገልጿል። በተጨማሪም ሰኞ የእስራኤል የውስጥ ደህንነት ኤጀንሲ በተያዘው ዌስት ባንክና ኢየሩሳሌም በእስራኤል ላይ ጥቃት ለማድረስ በማቀድ የተሳተፉ ከ50 በላይ የሐማስ ሴል አባላትን በቁጥጥር ስር መዋሉንም አስታውቋል። የፍልስጤም እስረኞች ክለብ ባወጣው መግለጫም የቀድሞና የአሁን እስረኞችን የሚወክለው የ34 ዓመቱ ካያድ ፋስፎስና 28 ዓመቱ አያድ አልሐሪም ለወራት የዘለቀው የሥራ ማቆም አድማውን እያቆሙ እንደሆነም ተነግሯል። እስራኤል የተጠረጠሩትን የፍልስጤም ታጣቂዎችን ለወራት አልፎ ተርፎም ለዓመታት ያለምንም ክስ እንዲይዝ የሚያስችል ፖሊሲ እንዳላትም ነው የተነገረው። ባለፉት ሳምንታት በተያዘው ዌስት ባንክና ጋዛ የተካሄዱት ሰልፎች እስራኤል ረሃብተኞችን እንድትፈታ ከፍተኛ ጫና የፈጠረም ሲሆን ሌሎች ሁለት የፍልስጤም እስረኞችም ከእስራኤል ባለሥልጣናት ጋር ተመሳሳይ ስምምነት ላይ መድረሳቸውም ተነግሯል። የአልአቅሳ መስጂድ ኢማም የአልአቅሳ መስጂድን ከወረራ ለመከላከል ጥሪ አቀረቡም። የአልአቅሳ መስጂድ ኢማምና በኢየሩሳሌም የሚገኘው የከፍተኛ ኢስላማዊ ኮሚሽን መሪ ሼህ ኤክሬማ ሳቢር በትላንትናው ዕለት የተቀደሰውን ስፍራ በእስራኤል እየጨመረ የሚሄደውን ወረራ መከላከል እንዳለበትም አሳስበዋል። ሼክ ሳቢር በሰጡት መግለጫቸውም የእስራኤል ወረራ ከእሁድ ጀምሮ ኢየሩሳሌም ከተማን የጦር ሰፈር አድርጓታልም ያሉ ሲሆን በምዕመናን ወይም የሚወስደውን ቀስቃሽ እርምጃም ተባብሷል ብሏል። የእስራኤል ፖሊሶችም በፍልስጤማውያን ላይ የተጣለውን ገደብ በማጠናከር ለአይሁድ ሰፋሪዎች የአላክሳ መስጂድን እንዲጎበኙ በሩን ከፍቷል ማለታቸውን ቁድስ ፕሬስም ዘግቧል። ሼክ ሳቢር አክለውም እንደገለጹት ከጊዜ ወደ ጊዜ እየጨመረ የመጣው የእስራኤል ወረራ የተቀደሰ ቦታውን ለመቆጣጠር እና ሉዓላዊነቱን በላዩ ላይ ለመጫን ማቀዱን ያሳያልን ብሏል። በመጨረሻም
Magdalena Andersson የስዊድን ጠቅላይ ሚኒስትር ሆነው ተመርጧል። የስዊድን ፓርላማ ሶሻል ዴሞክራት ፓርቲ መሪዋን Magdalena Andersson ጠቅላይ ሚኒስትር አድርጎ መርጧል። Magdalena የመጀመሪያዋ ሴት የስዊድን ጠቅላይ ሚኒስትር ናቸውም ተብሏል። ተመልካቾቻችን ቢላል መረጃችን የተከታተላችሁትን ይመስል ነበር። ከቀሪ የቢላል ቴሌቪዥን ፕሮግራሞች ጋር መልካም ቆይታ። Spring Gardens Academy መገናኛ ኮከብ ህንጻ ፊት ለፊት በሚገኘው የተንጣለለ ግቢው ልጆችን አዘጋጅቶ ለማብቃትና ስኬታማ ለማድረግ እየተጋ የሚገኘው Spring Gardens Academy በ2014 የትምህርት ዘመን ተማሪዎችን ለመቀበል ቅድመ ዝግጅቱን አጠናቆ በመዝገባ ላይ ይገኛል። ለልጆቹ ጥራት ያለው ትምህርት በሰላማዊና ምቹ አካባቢ ለማግኘት ምርጫው Spring Gardens Academy ይሁን። አድራሻችን 24 ኮከብ ህንጻ ኢትዮጵያ ንግድ ባንክ ፊት ለፊት በስልክ ቁጥር 0118639946 ያገኙናል። Spring Gardens Academy አልነጃሽ የባህል ህክምና መስጫ ማዕከል የባህል ህክምና ለብዙ ሺህ ዓመታት አማራጭ ህክምና መንገድ ሆኖ በመላው ዓለም ጥቅም ላይ ውሏል። በቻይና፣ በግሪክ፣ በግብጽና ሌሎች ሀገራት ከ5000 ዓመት በላይ ተፈጥሯዊ የሆነው የህክምና መንገድ ተጠቅመዋል። አልነጃሽ የባህል ህክምና ማዕከል የረጅም ጊዜ ልምድ ባላቸው ባለሙያዎች በንጹህና ጽዱ ተቋሙ ለተለያዩ አይነት በሽታዎች የባህላዊ ህክምናና አገልግሎት እየሰጠ ይገኛል። አልነጃሽ የባህል ህክምና ማዕከል ለኪንታሮት፣ ለማህፀን ህክምና፣ ለጉበት በሽታ ወይም ለወፍ፣ ለደም ግፊት፣ ለወር አበባ መዛባት፣ ለጨጓራ፣ ለሪህ፣ ለአስም፣ ለሚጥል በሽታና ለሌሎች የጤና ችግሮች መፍትሄ ያገኛሉ። እርስዎ ወደኛ ጋር ይምጡ። ጤንነቱ የተሻለ ደረጃ ላይ እንዲሆን ሁሉን ነገር እናደርጋለን። አድራሻ አዲስ አበባ አየር ጤና አካባቢ አዶናይ ካፌ ጀርባ ያገኙናል። ለበለጠ መረጃ በ0913001817 በ0905252525 ይደውሉልን። አልነጃሺ የባህል ህክምና ማዕከል የመዲናችን አዲስ አበባ የልብ ትርታ ይሆናል ተብሎ በሚጠበቀውና በዱባይ መንግስት ከለጋሃር ጀርባ በሚገነባው የኤግል ሂልስ ፕሮጀክት በ600 ሜትር ርቀት ላይ የሚገኝ ውብና ዘመናዊ ባለ 15 ፎቅ አፓርታማ ባለቤት መሆን ይፈልጋሉ? ግንባታው ከ70 በመቶ በላይ የተጠናቀቁትን እነዚህን ቤቶች በቅናሽ ዋጋ ዛሬውኑ ይሸምቱ። ባለ 1 መኝታ 71 ካሬ፣ ባለ 2 መኝታ 81 ካሬ፣ ባለ 3 መኝታ 132 እና 137 ካሬ ቤቶችን ከኛ ያገኛሉ። ቅድመ ክፍያ 30% ብቻ ሲሆን ቀሪውን 70% በሁለት ዓመት ጊዜ ውስጥ በ6 ጊዜ ክፍያ ቀስ ብለው የሚከፍሉት ይሆናል። ሙሉ ክፍያ ለሚከፍሉ ደንበኞች እስከ 10% ቅናሽ እናደርጋለን። ለበለጠ መረጃ በ0992232323 ይደውሉ። በቴሌግራም፣ ዋትስአፕ፣ ቫይበር እና ኢሞ ያገኙናል። በዱባይ ለስራም ሆነ ለመዝናናት የነበረውን ቆይታ ጨርሰው ወደ ኢትዮጵያ ለመመለስ የኮቪድ-19 ምርመራ ሲፈልጉ ወደ ሪአት ሜዲካል ይደውሉ። በብርሃን ፍጥነት ያሉበት መጥተን የኮቪድ-19 ምርመራ እናደርጋለን። ውጤቱንም በፍጥነት እንልክልዎታለን። ከሶስት በላይ ሆኖ በቡድን ለሚመጡ ሰዎች ታላቅ ቅናሽ አዘጋጅተናል። ከእንግዲህ ለኮቪድ ምርመራ ብለው በዱባይ የሚያጠፉት ጊዜ አይኖርም። ይደውሉልን። ያሉበት ድረስ መጥተን በፍጥነት ምርመራውን እናደርጋለን። የተለየ የህመም ስሜት ሲሰማውም ሆነ ለድንገተኛ ህመም ወደ ሪአት ሜዲካል ከደወሉ የህክምና ባለሙያዎቻችን ፈጣን ድጋፍ ለመስጠት ሁሌም ዝግጁ ናቸው። ለበለጠ መረጃ በስልክ ቁጥር 97154305-0300፣ በዋትሳፕ ቁጥር 97152282300 አሊያም በድህረ ገጻችን www.riatuae.com ላይ ያገኙናል። ሪአት ሜዲካል ትሪትመንት እና ፋሲሊቴሽን